እንዴ እስካሁን የቀረፈ አልነበረም? ለምልጠን የማይገባው የረመዳን ሰላም በእናንተ ላይ ይሁን። ረመዳን እንዴ ረመዳን ከሪም የረመዳን ሰላም በእናንተ ላይ ይሁን። አያ ለዚህ ነገር እኔ አንደኛ ነኝ። አትታይ ፍላሽ አብሪ ላይሽ አይታይ ያኔ ነይ የረመዳን ሰላም በእናንተ ላይ ይሁን። ሚገርም ዳገት ነው ወጥቼ መጣሁ። እንግዲህ በጣም ደክሞናል። እንደማጭ እዚህ ጋርስ እስ የረመዳን ፈላ ረመዳን ለመቀበል ሰፈራችን ውስጥ የሆነ ሰፈራችን በስሙ 01 ይባላል። ረመዳንን በተለየ ሁኔታና ስፔሻል ሆነ እንጂ ልንቀበል ነው መጣ። እኔም አለው ባይዘው እንዳይረሳ እንደምታውቁት እንዲህ ውብ ውብ ሆኗል ሰፈራችን። እንግዲህ ይደረጉ ነገሮችን እና እየተከታተለን አቀርብላችኋለን። አብራችሁን ቆዩ። ከጥንቅሩ ጋር ማነሽ ሪምባባ የረበና ሰላም በእናንተ ላይ ነው። ካለ ጥንቅሩ ጋር ረመዳን ከሪም ላይቱን እኮ ነው የፈለኩት። ምንድነው አሁን ያለው ድባብ እስቲ? በድጋሚ ተመልሼ መጥቻለሁ። አሁን ያለው ድባብ ይሁን እንደምታዩት ነው ሰፈራችን ውስጥ። ኦኬ በይ ያ እንደምታዩት ነው ሰፈራችን ውስጥ። ብዙ ዲኮሬሽኖች ተሰርተዋል። አሁን ላይ ደግሞ የተለያዩ ፕሮግራሞች ይኖራሉ። ከሱላን አንዱ ርችት መተከስ ነው ተብያለውና ደስ የሚል ድባብ አለ። ህጻናት ረመዳን ከሪም ብለናል። ረመዳን ከሪም የቪዲዮ ላይ እንደምንኖር ረመዳን ከሪም ረመዳን ከሪም የረመዳን ሰላም በእናንተ ላይ ይሁን። ረመዳን ከሪም ረመዳን ከሪም የረመዳን ሰላም በእናንተ ላይ ይሁን። ረመዳን ከሪም እናመሰግናለን። ረመዳን ከሪም Yeah.
እሺ ለረመዳን አረ በቃኝ ይኸውልህ እንኳን አደረሰን አሁን ደግሞ የግራጁዌሽን ድግስ እንደበላሽልኝ ተናገረ ልጅ ታወቃችሁ እሺ እሺ እንኳን አደረሳችሁ ብቻ ዲስኮን ይቀርፋ ነበርም ወይ ይሄ ነበር ለማልጠን የማይገባው اهلا يا رمضان كورات اللو يتلاكو والرمضان يهو درسان يتناكرو عبادان تنفاكي وركلفته اللو بيچنيا تنيزو يهو مطلن ودنيا مسلمو هلو كمسجد قبطو يانبا انديت ياسكن الكرسو سيكرب توبا اني ما ندونين كالله بارو چكنا قربكو اندجو مرتن كسو مشطان